ሰላም፣ እንኳን የመጀመሪያው የአሌክስ ዌስት እቅድ ሂደት መደበኛ ተከታታይ ዝመናዎች በደህና መጡ። በአካባቢው ስላለው ነገርና እንዴት መሳተፍ እንደሚችሉ ለማወቅ ዛሬ ስለተቀላቀሉኝ አመሰግናለሁ። ስሜም አዋሽ ፍስሐ እባላለሁ። እናም የአሌክሳንድሪያን ከተማ ወክዬ የምሰራ የቋንቋ አስተርጓሚ ነኝ። በሚቀጥሉት 18 ወራት ውስጥ ስለ አሌክስ ዌስት የወደፊት ማህበረሰብ እይታን ለመፍጠር አብረን ስንሰራ የእርስዎና የማህበረሰቡ ምን እየተከሰተና ምን እንደሚጠብቁ ለማወቅ ቪዲዮዎችን በመደበኛነት እናጋራለን። ለለውጥ በንቃት ለማቀድ እና ለመጪዎቹ ዓመታት ችግሮችና እድሎች እንድንዘጋጅ የሚረዳን ራዕይ ነው። ምን እየተከሰተ ነው? ምዕራፍ 1 የማህበረሰብ ተሳትፎ በምናባዊ ስብሰባ ኖቨምበር 15 ተጀመረ። ካመለጠዎት የስብሰባውን ቪዲዮ በፕሮጀክቱ ገጽ ላይ ማግኘት ይችላሉ። ከዚያን ጊዜ ጀምሮ የእርስዎን አስተያየት ለማግኘትና ለእርስዎና ለጎረቤቶቹ ምን አስፈላጊ እንደሆነ ለመረዳት የማህበረሰብ ድምፅ መስጫ እስከ ጃንዋሪ 25 ድረስ ከፍተናል። እናም እስካሁን ድረስ 970 መልሶችን አግኝተናል። በተጨማሪም ሂደቱን ወደ ደረጃ ፎ የማምጣት ግብ ይዘን በመኖሪያ ሎቢዎች፣ ራምሲ ሬክሬሽን ሴንተር፣ ግሎባል ፉድ፣ የገበሬዎች ገበያ እና ሌሎችም በእቅዱ አካባቢ 11 ቅባይ ዝግጅቶችን አስተናግናለን። እንዲሁም ከማህበረሰብ ድርጅቶች፣ ሲቪክ፣ የቤት ባለቤት፣ የጋራ መኖሪያ ቤቶች እና ተከራይ ማህበራት፣ የእምነት ድርጅቶች እና የንብረት ባለቤቶች ጋር ለመስማትና ለመማር እያገኘናቸው ነው። ማግኘትም እንቀጥላለን። በሚቀጥሉ ጥቂት ሳምንታት ውስጥ እስካሁን ድረስ በመኖሪያ ቤት፣ በትራፊክ፣ በደህንነት እና በተንቀሳቃሽ እና በክፍት ቦታዎች ላይ ያሉ ችግሮችን ለይተው ያሳወቁን የህዝብ አስተያየት ምላሾች እናጠቃልላለን። እንዲሁም በአካባቢው ያለው የትራፊክ እና የደህንነት ሁኔታዎች ለመረዳት ለትራፊክ ትንተና የጀርባ ጥናት ማዘጋጀት እንጀምራለን። እናም በሚቀጥለው የማህበረሰብ ስብሰባ ላይ የመጀመሪያን ውጤቶች እናጋራለን ብለን እንጠብቃለን። ቀጣይስ ምንድን ነው? ቀጥሎ ምን ይሆን ብሎ ያስቡ ሊሆን ይችላል። እንደ እርስዎ ካሉ የማህበረሰቡ አባላት ጋር መገናኘታችንን እንቀጥላለን። እናም በቀጣይ ማርች 27 ላይ በምናደርገው የማህበረሰብ ስብሰባ ላይ ለውይይት የምናቀርባቸውን ሀሳብ እና ጭብጦች ላይ የሰጣችሁትን ሁሉንም አስተያየቶች በማደራጀት ጠንክረን እንሰራለን። ስለ ማርች 27 ስብሰባ እና ከእያንዳንዱ የእቅድ ሂደት ምን እንደሚጠብቁ የበለጠ መረጃ ለማግኘት የፕሮጀክቱ አጠቃላይ እይታ በድረገጽ ላይ አለ። ከዚያም የመረጃውን ጀርባ በእያንዳንዱ ጉዞ ላይ ያለው እርምጃ እና ሰነድ እና የማህበራዊ አስተያየት ሰሌዳ ማግኘት ይችላሉ። እርግጠኛ መሆን ያለብዎት ነገር ቢኖር ይህ እቅድ ያለ እርስዎ ሊከሰት አለመቻሉን ነው። እናንተ በአካባቢያችሁ ባለሙያዎች ናችሁ። ስለዚህ ለጓደኛው እና ለጎረቤቶ ይንገሩ። የዋትስአፕ ግሩፑን ይቀላቀሉ፣ የኢኒውስን ይመዝገቡና ለበለጠ መረጃ የፕሮጀክቱን ድረ ገጽ ይመልከቱ። ሁሉም ሰው በዚህ ሂደት ውስጥ የመሳተፍ እድል እንዳለው እርግጠኛ መሆን እንፈልጋለን። እናም በቀጣይ የማህበረሰቡን ልዩነትና እሴት የሚያንጸባርቁ ራዕይ ለመፍጠር እና አብረን ለመስራት እናልማለን። የአሌክሳንድሪያ ከተማ ዋና አዛዥ የሆነውን ሪቻርድ ዶረንስን ለአስተያየት ጥቆማዎች ወይም ጥያቄዎች ለማነጋገር ሁልጊዜ በሩ ክፍት ነው። አድራሻውን በፕሮጀክቱ ድረገጽ ላይ ማግኘት ይችላሉ። ማርች 27 ላይ እንገናኝ። አመሰግናለሁ።